በርካቶች መኖር እየፈለጉ አልፈዋል። መስራት እየፈለጉ አልጋ ላይ ውለዋል። ህመም የሰው ልጅ መደበኛ እንቅስቃሴ ገጥቶ አካልና አእምሮን ያዛባል። ታሞ መታከም አልመቻል ደግሞ ሌላ የተወሳሰበ የአእምሮ መታወክና ጭንቀትን ይፈጥራል። ይህ ደግሞ በቀላሉ መዳን የሚችልን ህመም መቋቋም እንዳይቻል ያደርጋል። እንደና አበበች ተመስገን ያሉ ዝቅተኛ የኑሮ ደረጃ ላይ ለሚገኙ ዜጎች ደግሞ የህክምና ውጪ ከፍተኛ ራስ ምታት ነው። ከፍዬ ነበር የምታከመው። በተለይ በጣም ልጅ ይታመምብኛል። በጣም ታማሚ ነው። እሱም ስለሌለ ብቻዬን ነው የምሰቃየው። ብቻዬን እዚህ ደረጃ ሁለት ወር ነው እሰቃይቼው እዚህ ደረጃ ላይ ያደረስኩት። እንደኛ ባሉ በማደግ ላይ ባሉ ሀገራት ችግሩ ይበልጡን ጎልቶ ይታያል። ችግሩን ለማቃለል ታዲያ በተለያየ መንገድ በጎ አድራጊዎችና የመንግስት ተቋማት የዜጎችን ጤና ለማሻሻል በጋራ በርካታ ስራዎችን እያከናወኑ ይገኛሉ። ከነዚህም መካከል የጤና ሚኒስቴር እየሰጠ ባለው የክረምት በጎ ፍቃድ አገልግሎት የተካተተው በጎነት ለጤናችን በሚል መሪ ቃል እየተካሄደ ያለው የነጻ የጤና ምርመራና የህክምና አገልግሎት ይጠቀሳል። ለ100,000 ሰዎች ነጻ የህክምና አገልግሎት ለመስጠት ያቀደው ይህ ዘመቻ ከነሐሴ 16 ጀምሮ ለተከታታይ 6 ቀናት በተለያዩ አካባቢዎች መሰጠት የጀመረ ሲሆን ለኮሮና ቫይረስ ታካሚዎች ግልጋሎት ሲሰጥ የቆየው የኢካ ኮተቤ ሆስፒታልም አገልግሎቱን ከሚሰጡት ተቋማት አንዱ ነው። የኢካ ኮተቤ አጠቃላይ ሆስፒታል የድርሻውን ለመካፈል ወደ 1,000 የሚሆኑ ታካሚዎችን ከነሐሴ 16 እስከ ነሐሴ 21 የህክምና አገልግሎት ወይም የነጻ ህክምና አገልግሎት ለመስጠት በማቀድ ከአንድ ወር ጊዜ በላይ በሚሆን እቅድ በመንቀሳቀስ ከዛሬ ጀምሮ እንግዲህ ህክምናውን መስጠት ጀምረናል ማለት ነው። በጎ ፈቃደኞቹ ይህንን አገልግሎት ለመስጠትም አስፈላጊ የህክምና መሳሪያዎችንና ባለሙያዎችን በመያዝ በአዲስ አበባ ከተማ አስተዳደር በየካ ክፍለ ከተማ ወረዳ 12 በወጣትና ስፖርት ጽህፈት ቤት የወጣት ስብዕና መገንቢያ ማዕከል ውስጥ ተገኝተዋል። ይህንንም ለማድረግ እንግዲህ የተለያዩ የህክምና ግብዓቶችን ወደዚህ ሽፍት ማድረግ የምንችላቸውን ሽፍት ለማድረግ ሞክረናል። እንደምታዩት ለምሳሌ እዛ ጋር የላቦራቶሪ በዚህ አቅም መሰራት የሚችሉ የላቦራቶሪ ግብዓቶች እንዲሁም ደግሞ አይን ህክምና ላይ ለአይን መመርመሪያ የሚሆኑ ስክሪን ማድረግ የሚያገለግሉ እነ ስሊት ላምፕ ምናምን የመሳሰሉ፣ ለዴንታል ሰርቪስ ላይ ደግሞ እዚሁ የኤክስትራክሽን ወይም ደግሞ መነቀል የሚያስፈልጋቸው ህክምና የሚያስፈልጋቸው ታካሚዎች ሲኖሩ ህክምናውን የሚያገኙበትን ሰርቪስ ለማዘጋጀት ሞክረናል። እንዲሁም እዛ ጋር ላይ እንደምታዩት የአልትራሳውንድ ወይም ደግሞ አልትራሳውንድ እንግዲህ የአልትራሳውንድ ምርመራ የሚያስፈልጋቸው ታካሚዎች በራዲዮሎጂስቶች በመታገዝ እንግዲህ ህክምናውን ለማግኘት የአልትራሳውንድንም ማሽን እዚህ ድረስ በማምጣት ህክምናውን እንግዲህ እየሰጠን እንገኛለን ማለት ነው። በዚህ ዘመቻ የተለያዩ የህክምና አገልግሎቶች እየተሰጡ እንደሆነም ዘመቻውን ሲያስተባብሩ ያገኘናቸው ዶክተር ዳዊት ዮሐንስ ነግረውናል። አሁን እዚህ ጋር እየሰጠን ያለ ነው የአይን ህክምና፣ የጥርስ ህክምና፣ የቆዳ ህክምና፣ የውስጥ ደዌ ህክምና እና የህጻናት ህክምናዎችን አንድ ላይ እየሰጠን ነው እና ከስፔሻላይዝ ካደረጉ ሐኪሞች ጋርም አብረን እየተባበርን ህክምናውን እየሰጠን ነው። ጤናማ ህብረተሰብን መፍጠር ይቻል ዘንድ እንዲህ አይነት በርከት ያሉ የህክምና አገልግሎቶችን ለዜጎች ተደራሽ ማድረግ ሚናው የጎላ ነው። በተለይም ደግሞ ብዙም ትኩረት ያላገኘው የአእምሮ ጤና ህክምና የዚህ ዘመቻ አንድ አካል መሆኑንም ተመልክተናል። የአእምሮ ህክምና እንደዚህ በበጎነት የሚሰጥ አይመስላቸውም፣ ሰርቪሱ ያለ አይመስላቸውም እና እዚህ ሰርቪሱ እንደሚሰጥ ብዙ ሰዎች መጥተው እንደሚታከሙ ሪኮመንድ አደርጋለሁ። በትላንትናው ዕለት የተጀመረው ይህ የነጻ ህክምና አገልግሎት በርካቶችን ተደራሽ ለማድረግ ያለመ ሲሆን በግቢ ውስጥ ያገኘናቸው የአገልግሎቱ ተጠቃሚዎችም በአገልግሎቱ ደስተኛ እንደሆኑ ተናግረዋል። እግዚአብሔር ይመስገን፣ አሁን ነጻ ምርመራ ስላገኘው ደግሞ እግዚአብሔር እናመሰግናለን። በጣም ደስ ብለን ነው የመጣን። ደስ ይላል፣ ያው ሲመጣ ያው አቀባበሉ ራሱ ደስ ይላል በጣም አለም ነው። ያው ምን ልበልሽ ቆንጆ ነው።